ተነስቶ የጉራጌ ክልልነት ጥያቄ ሲባል ከፊት ለፊት ደረቱን ነፍቶ መሆን አለበት ብሎ የሚታገል አብሯችሁ እጅ ለእጅ የሚሰራ ይሆናል ማለት ነው። ለምን ማንነቱ ላይ ጥቅሙ ላይ ህጋዊ የሆነ ከፈጣሪም ከሰውም ዘንድ ሊነፈግ የማይችል ትክክለኛ የሆነ ሰው ሆኖ በመፈጠሩ የተሰጠውን ማንነቱ ስታስከብሩለት ነገ ወገን ነገ አሴት ይሆናል። ቢኮዝ የሆነ ጉራጌ ህዝብ እኮ ጥያቄ ጉራጌ ውስጥ ያሉ ጥያቄዎች እኮ አላለቁ አለ እንዴ? የክልልነት ጥያቄው አለ፣ ሌሎች ጥያቄዎች ገና ይቀጥላሉ። የልማት የምናምን የተጠቃሚነት የታሪክ የብዙ ጥያቄዎች ሊኖሩ ይችላሉ። በእነዚህ ጥያቄዎች አብሮ የሚቆም እንዲሆን ከውስጥ ከእኔ ውስጥ ዛሬ ከቀቤና ውስጥ ተነስቶ ጉራጌ ገዳይ ነው ብሎ የሚጽፍ ሰው ስታዩ እረፍ የሚል ሰው አንድ ሰው ለማየት ፈልጌ ነበር። እረፍ፣ ጉራጌ እንደ ህዝብ አትናገር አይደል? እንደዛ ዛሬ ከጉራጌ ውስጥ ተነስቶ አረ እባክህ ደግሞ ቀቤና የሚባል ህዝብ አለ እንዴ? ደግሞ እንትን የሚባል አለ እንዴ? ወለኔ የሚባል አረ ተዋቸው ምናምን ምናምን ካለ እናንተ ብሎ ኖ ኖ፣ እንደዛማ አትላቸውም። ይሄ አለ ትክክል ያልሆነው ይሄ ነው። ወልቂጤ የሚባለው ነገር ላይ ህገ መንግስታዊ ወይም በህጋዊ መንገድ ትክክለኛ አይደሉም ብለን እናስባለን፣ እንሞግታቸዋለን። ግን እንደ ህዝብ ቫሊዩ እናደርጋቸዋለን። ይሄንን አይነት ባላንስ ማድረግ እንደ ከዳተኛ እንደ አጥፊ የሚደረገው አስተሳሰብ የኛ ሀገር ብቸኛ አካባቢ ላይ ያለ ነው። በሰው ፊትም በራሳችሁም አእምሮ ነገ ልትተኙ ስትሉ ውስጣችሁ ደስ ብሏችሁ ነው የምትኖሩት። ቢኮዝ እኔ የማይመስለኝም ትክክል ያልሆነውን ነገር የራሴ ወገን ላይም ሳይ አለቀው ይዘዋለሁ፣ አስቆመው። ኖ ኖ፣ እንደዛማ አትልም። ጉራጌን ይኸው አብሮ የኖረ ህዝብ አብሮ ሰው ለይቶ እንኳን አያውቀንም ማን ማን እንደሆነን። በዛ ደረጃ በታሪክ በጣም መጋመድ ያለንን እንዲያብጠልጥልህ ሙሉን ህዝብ አትናገርም። የዞኑ አስተዳደር ያደረገውን ነገር የሚደግፉ ሰዎች ግን ማስተካከል አለባቸው ብለ ሞር ላብሬት ይሆናል። በዛ ደረጃ መታየት አለበት፣ በዛ ደረጃ መታረም አለበት ብዬ አስባለሁ። እና አሁን በህገ መንግስታዊ ደረጃ መስተካከል የሚኖርባቸው ነገሮች፣ በመንግስት መቅረብ ያለባቸው ነገሮች ይቀርባሉ። በህዝብ ውስጥ ግን የሚደረጉ ነገሮችን አንደኛ የሆነ ቦታ ላይ ሰዎች አምቡሽ አድርጎ ወጣቶች እንደዚህ ተደራጅተው ብረት ይዘው ምናምን እንደዛ ሲደረግ ይሄንን አብሮ የማውገዙን ስራ ተጠቅቷል የሚባለው ሳይሆን አጥቅቷል ተብሎ የሚታሰበው ልጆች ያሉበት ወገን አቀነባባሪ ይህንን የሚያስቆም እንዲሆን ነው። እንግዲህ ይህን መደረግ ይችላል ወይስ አይችልም? ላይክ ከወለኔ ወይም ከቀቤና ወይም ከሌላ ህዝብ ጋር ያለው ሳይዝ ሲወዳደር የጉራጌ ህዝብ በብዛቱ በስፋቱም ትልቅ አይደለ? እና በዛ ሳይዙ በዛ ስፋቱ መጠን አንድን ህዝብ እንደዛ የሚያጠቁ ሰዎች ከዛ ከህዝቡ በሱ ስም ነው ከዛ ይውጡ አይውጡም እኔ ማረጋገጫ የለኝ። በሱ ስም እንደዛ የሚደረጉ ነገሮችን ሲያመጡ እናንተ አስነስታችሁ እንደዛ የምታደርጉበት ነገር መግባት እኔ እንደ መፍትሄ ሀሳብ አንዱ ማየው ነው። እና ሌላኛው ደግሞ በዚህኛውን መንገድ አንዳንድ የጫናዎች እንትኖች፣ ስም ማጥፋቶች ህዝብን እንደ ህዝብ ጉራጌን እንደ ጉራጌ እንደዚህ ነው ጨቋኝ አጥፊ ነው የሚል ነገር ሲነገር የማስተካከል እሱን የማድረግና ነው እንዴ ጉራጌን ሙሉንማ እንዳትናገር ብሎ እራሱ ቀቤናው እንደዛ ማድረግ እንዲችል አደለ? የቀቤናዎች ደግሞ ልጆች ተመርጠው የቀቤና ተማሪዎች እንደዚህ ተደረጉ ወይም እንዲህ ተደበደቡ ከተባለ ራሱ ተነስቶ ከጉራጌው የሆነው እንዴት ይደረጋል? ይሄ መሆን አይለበትም፣ እናወግዛለን የሚል አይነት መንፈስ ቢኖር ጉዳይን አብሮ መፍታት ላይ መንገድ ያስኬዳል ብዬ አስባለሁ። እና እስቲ በእንደዚህ አይነት በዚህ መንፈስ ላይ ምን እንደምታስቡ ንገሩ። ለዚህ እንቅፋት ይሆናሉ የምትሏቸው ነገሮች ካሉም ደግሞ ከራስም ወገን ከሌላኛውም ወገን 5-5 ደቂቃ ሰጣችኋለሁ እና በዛ ላይ እንድትናገሩ ፈልጋለሁ። አሁን 5-5 ደቂቃ ሰጥቻችሁ ግን በእንትን ነው የማደርገው፣ ቅድም የተናገራችሁት በእንትን ራሱ ያስቆማችኋል። ስለዚህ ሀቢብ ነው አይደል ቅድም የተናገረው? መጀመሪያ ሀቢብ ተናገረ፣ ከዛ በኋላ ጂሚ ተናገረ። ሶሪ፣ ከዛ ተማም ተናገረ፣ ከዛ ኢቢዲ ነው የጨረሰው። ኦራይት፣ 5-5 ደቂቃ አላችሁ። ሀቢብ ነው የምትቀጥለው። ጎ ሄድ። እሺ፣ በድጋሚ አመሰግናለሁ። እንግዲህ አሁን ችግሮቹ ላይ እና መፍትሄዎቹ ላይ መጨረሻ አካባቢ እመጣለሁ። ወረዳ ሲመሰረት የቀቤና ብሔረሰብ ሆኖ በ1984 ብሔረሰብ ሆኖ የሀገሪቷ ፌዴራሊዝም ሲስተም ኤትኒክ ፌዴራሊዝም ሲስተም ተከትላ ብሔረሰብ ሊስት ስታደርግ ቀቤና አንዱ ነው። የቀቤና ሽማግሌዎች ቀቤና ራሱን የቻለ ብሔረሰብ መሆኑን ከዛ በፊት እንደሚታወቀው
በአውራጃና በክፍለ ሀገር ነበር አብዛኛው ግዛቶች የሚታወቁት። ብሔረሰብ ሆነው ሲደራጁ ቀቤና አንድ ብሔረሰብ ሆኖ ነው የተደራጀው። ኔክስት ወረዳ ነው የተደራጀው። ወረዳው ሲደራጅ በጣም ከፍተኛ ፈተና ነበረ። በሪፈረንደም በህዝብ ፈቃድ ማለት ነው፣ በህዝብ ፈቃድ በህዝብ ቆጠራ እያንዳንዱ በቀቤና ወረዳ መካተት የሚፈልጉ ቀበሌዎች ቆጠራ ተደርጎ የቀቤና ህዝብ የሚበዛባቸው ቀበሌዎች በቀቤና ወረዳ፣ በአንድ ድምፅ ልዩነት እንኳን ወደ ሌላ ጎረቤት ወረዳዎች የተካተቱ አሉ። ወደ ኦሮሚያም በጉራጌ ዞንም ወደ ሙርና አክሊል፣ ወደ ቸሃ፣ ወደ አበሽጊ ወረዳ የሄዱ ለአንድ ድምፅ ልዩነት ራሱ ማለት ነው። እና ልክ የቀቤና ብሔረሰብ ወረዳ ሲመሰረት በችሮታ ከሌላ ተቆርሶ አንተ ወደዚህ ግባ በቃ ወረዳ እነሱ አይሞሉ ምናምን ተብሎ እንደተሰጠ አድርጎ የሚወራ በስፋት የሚወራ በጣም ስህተት ነው። እነዚህ ላይ አንድ ነገር መናገር በጉራጌ ዞን የቀቤና ህዝብ ወይም ደግሞ ሌላ ብሔረሰቦች በሙሉ ይጨቆናሉ፣ ይበደላሉ ስንል አጠቃላይ ጉራጌን እያነሳን አይደለም፣ እንደ ህዝብ ማለት ነው። የጉራጌ ኤሊቶች የፖለቲካ ፍላጎታቸውን፣ የስልጣን የተለያዩ ፍላጎቶችን ለማንጸባረቅ እነዚህ ህዝቦችን እየበደሉ ነው የቆዩት። በዛ እነዚህ አመራሮች የምንበላቸው መዋቅርም እንበለው ሌላ ብሔረሰቦችን ሲበድሉ የማህበረሰብ የጉራጌ ማህበረሰብ እንደ ማህበረሰብ ይሄ ነገር ጥሩ አይደለም፣ ቋንቋ ታሪካቸውን ባህላቸውን ማንጸባረቅ ይገባቸዋል እነዚህ ብሔረሰቦች የሚለው አካል አንሷል። አብዛኛው ኤሊቶችንም ስንመለከት ማለት ነው የቀቤና ህዝብ በጉራጌ ዞን በነበረባቸው 31 አካባቢ ዓመታት በጣም ከፍተኛ በደል ነው የተፈጸመበት። ይህም በአንድም በሌላም መልኩ ሰፊ የመሬት ሀብት በእጁ ነው የሚገኘው የቀቤና ህዝብ። ስለዚህ ያንን ለመቀራመት ብዙ ኃይሎች ፖለቲካ ኤሊቱን ጨምሮ ለተለያየ ፐርፐዝ የሚፈልጉት ይህን ህዝብ እያፈናቀሉ እያሳደዱ የተለያዩ በደሎችን ነው እያደረሱበት የቆዩት። ኢቭን ወደ ወልቂጤ ጉዳይም ስንመጣ መጀመሪያ ቅድም ጀሚል ያነሳው ነገር አለ። ቀቤና በሀዲያ ሱልጣኔት ውስጥ ሀዲያ ሱልጣኔትን ከመሰረቱ 10 ብሔረሰቦች 10 ማህበረሰቦች ውስጥ አንዱ ነው። ጉራጌ ህዝብ በ1327 ወደ አይመለን ከጉራ ከመምጣቱ በፊት ጀምሮ በሀዲያ ሱልጣኔት ሲተዳደር የነበረ አካባቢ ነው። አካባቢው እና የቀቤና ህዝብ ቀደምት ለአካባቢው በጣም ቀደምት የሆነ ህዝብ ነው። ከኋላ ሰፋሪ ሆኖ እንደመጣ ተደርጎ የሚወራውም ትክክል አይደለም። በወልቂጤና አካባቢው የቀቤና ህዝብ ቅድም እንዳልኩት ወልቂጤን ቆርቁሮ በአባቶቹ በእነ ሀሰን እንጀሞ እና በአባ ዳለቻ እንዲሁም በንጉሥ አባ ጅፋር አማካኝነት ወልቂጤን ቆርቁሮ ለዘመናት የኖረ ህዝብ ነው። ይህ ህዝብ በዚህ ሰዓት አሁን በመጣው እስፔሻሊ ከ2010 ጀምሮ ብልጽግና ሀገሪቷን ከተረከበ በኋላ ማንነቱ መከበር አለበት፣ በልዩ ወረዳ መደራጀት ይገባኛል ብሎ ሰፊ ትግል አድርጎ በልዩ ወረዳ ነው ተደራጅቷል። ወረዳም እያለ ዋና ከተማውን አድርጎ የተቀመጠው ወልቂጤ ላይ ነው። አንድ ከተሞች ለብዙ ፐርፐዝ ማገልገል ይችላሉ። የጉራጌ ዞን ዋና ከተማ ነው ኦፍኮርስ። ቀቤናም ወረዳ እያለ ዋና ከተማው ነው። ልዩ ወረዳም ከሆነ ዋና ከተማውን ይዞ ነው ልዩ ወረዳ ሊሆን የሚችል። ይህን ሊከለክል የሚችል ምንም አይነት ህግ የለም። ይህ ህግ በሌለበት የቀቤናን ህዝብ በጉልበት አፈናቅለው ገለው ዘርፈው ለማስወጣት ሙከራ እያደረጉ ነው። ይሄ ደግሞ በመንግስት መዋቅርም ጭምር በዞኑ አስተዳደር በከተማ አስተዳደር ጭምር የተደገፈ መግለጫ በማውጣት በህዝባችን ላይ ከፍተኛ ሰቆቃ አድርሰዋል። አሁን በዚህ ሰዓት በማወራበት ጊዜ ብሔር ተለይቶ የቀቤና ብሔረሰብ ከከተማ ሙሉ በሙሉ እንዲወጣ ነው የተደረገው። ሆቴሎቹ፣ ሀብት ንብረቱ፣ ሱቆቹ ተዘርፈዋል። ከትላንት ወዲያ በጥቅምት 29 እንዳያችሁ ደግሞ ብሔር ተለይቶ በአንድ ሀይ ስኩል ውስጥ ከ32 በላይ ተማሪዎች ለአቅመ አዳም ያልደረሱ ሴት ተማሪዎችን ከፍተኛ ድብደባ እና ከፍተኛ እንግልት ደርሶባቸው ከትምህርት ቤት እንዲወጡ ተደርጓል። ይህም ወልቂጤን ቀቤና መልቀቅ አለበት፣ 5 ኪሎ ሜትር መራቅ አለበት በሚል እይታ ነው። ይህ ግንዛቤ ውስጥ እንዲገባ ነው። አመሰግናለሁ። ኦኬ ጂሚ። እሺ አመሰግናለሁ። አንዳንዴ ምሳሌዎች ስንሰጥ አያና አንተ ምሳሌዎች በምሰጥ ጊዜ አንተ ምናልባት ለምሳሌ ብለህ ይሆናል የተጠቀምከው፣ ግን ሁሉም ተቀራራቢ የመረዳት አቅም ይኖረዋል ብዬ ስለማስብ አንዳንዴ ምሳሌ የሚባሉ ነገሮች
የተደረጉ መስሎ የሚታያቸው ሰው አሉና አንዳንድ ንግግር ላይ ትንሽ ወደታች ወርዶ ምርመራ ማድረግ ያስፈልጋል። እኔ ግን እንዲህ ነው የሚታየኝ የሚለው ነገር ተገቢ መስሎ አይታየኝም። ሌላው ቅድም ወንድሜ ተማም ያነሳው ነገር አለ። አንድ ሰው ወይም አንድ ማህበረሰብ ብሔረሰብ ነኝ ብሎ ስላመነ ስለፈለገ ስለጠየቀ ብቻ የብሔረሰብነት መብት